ክቡራትና ክቡራን ተመልካቾቻችን፣ ይህ በየሳምንቱ እየተዘጋጀ ወደ እናንተ የሚደርሰው ዋልታ ሳይቴክ የተሰኘው መሰናዷችን እነሆ ጀመረ። በዛሬው የዋልታ ሳይቴክ መሰናዷችን የአራተኛ ክፍል ተማሪ የሆነው የዘጠኝ ዓመቱ ህፃን ሮቤል በአምላክ ነው ይዘንላችሁ የቀረብ ነው። ይህ ህፃን ከስነ ከዋክብት ስነ ፈለግን ባለፈ በሂሳብ፣ በኬሚስትሪ እንዲሁም በሌሎች በጤና ጭምር ሳይቀር በተለያዩ የትምህርት ዘርፎች እጅግ የተካነ ልጅ ነው። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋበዝኳችሁ። ሮቤል የአራተኛ ክፍል ተማሪ የዘጠኝ ዓመት ህፃን ሆኖ እንዲህ አይነት እውቀት ሊኖረው ይችላል ተብሎ አይገመትም፣ ምናልባትም ከፈጣሪ ካልተሰጠው በስተቀር። ነገር ግን ሮቤል እንደዛ አይደለም የሚለው ግን እንዴት ነው? አንድ ነገር ፈጣሪ የሚያዳላ ያዳላል እንዴ? ፈጣሪ አያዳላም። እግዚአብሔር ዝም ብሎ አልሰጠኝም። ይሄ ትልቅ ውሸት መሆኑን ልንገራችሁ። በዛው ፈጣሪ ሰጥቶኝ ሳይሆን ተጠቅሜበት ነው። ለእናንተም እኮ ሰጥታችኋል። አሁን የወራን ሳለ እኮ አለ ሁላችን ውስጥ እኮ ነው የሚቀርጹትም። ማንም ሰው አለው ደሃም ቢሆን ማለት ነው። ቅድም መጋቢ ሐዲስ እሸቱ ያለው ከነ ኃይሌ ገብረስላሴ በላይ እረኞች መፍጠን ይችላል እኮ ከነ አክቲቪስቶች በላይ አንድ ገበሬ መናገር ይችላል እኮ። ከአክቲቪስት በላይ በደንብ ያ ስለ ሀገሩ ማውራት ይችላል። ስለዚህ ሀብታም የሆነን ብቻ አይደለም እኛ ሀብታም ስለሆንክ ታዋቂ ትሆናለህ። ይሄ ነገር መጥፋት አለበት። በስራህ ነው ታዋቂ መሆን ያለበት። በራስህ ነው የሚፈጠረው እንጂ ዝም ብሎ እንደዚህ የሚዘንብ ነገር አይደለም። ህፃን ሮቤል በሂሳብ ትምህርት ላይ ያለው እውቀት እጅግ በጣም የሚያስገርም ነው። እስኪ ከህፃን ሮቤል አንደበት እንሰማለን። ቁጥሮቹ የምናነሳቸው ቁጥሮች በጣም ትልልቅ ስለሆኑ ለዜሮዎቹ ለማወቅ ሶስት ሶስት እየጨመራችሁ ሂዱ። እሱን የቤት ስራ ለእናንተ እንተዋችሁ። ያይን እስከ ትሪሊየን ድረስ ነገራችሁና ቀሪዎቹን እናንተ ናችሁ። ሚሊየን፣ 6 ቢሊየን፣ 9 ትሪሊየን፣ 12 ቀጥሎ ያሉት እነ ኳድሪሊየን፣ ኩንቲሊየን፣ ሴክስቲሊየን፣ ሴፕቲሊየን፣ ሶፕቲሊየን፣ ኦክቲሊየን እና ኖኒሊየን እና ዴሲሊየን ከቀጠሎ ደግሞ እና አንዴሲሊየን፣ ዶዴሲሊየን፣ ትሬዴሲሊየን፣ ኳቶርዴሲሊየን፣ ኩንዴሲሊየን፣ ሴክሴዴሲሊየን፣ ሴፕቴንዴሲሊየን፣ ኦክቶዴሲሊየን፣ ኖቬምዴሲሊየን እንልና ቪጂቲሊየን። በነገራችን ላይ ቁጥሮቹም ራሱ ሚስጥሮች አላቸው። እንዴት? ከዴሲሊየን ስንጀምር ዴሲ አለ፣ ከዛ ቪጅ አለ፣ ከኳርድራጊን አለ፣ ከዛ ኳንኳጊን አለ፣ ከዛ ሴክሳጊን አለ፣ ከዛ ሴፕታጊን አለ፣ ከዛ ኦክታጊን አለ፣ ከዛ ኖናጊን አለ፣ ከዛ በኋላ ሴንቲ ይመጣል። እነሱ ግን ምን ናቸው ማለት ነው? መጀመሪያ አን፣ ዱዎ፣ ትሬ፣ ኳቶር፣ ኩዊን፣ ሴክሴ፣ ሴፕቴን፣ ኦክቶና ኖቬም እያሉ ነው የሚሄዱት። ፕሬፊክሳቸው ላይ እየተጨመረ ነው የሚሄዱት። እኛ ግን ቢያንስ እስከ ጉግል ድረስ እንሄድና እንጨርሳለን። ቀጥሎ ቪጂንቲሊየን አለ፣ አን ቪጂንቲሊየን አለ፣ ዶ ቪጂንቲሊየን አለ፣ ትሬ ቪጂንቲሊየን አለ፣ ኳቶር ቪጂንቲሊየን አለ፣ ኩዊን ቪጂንቲሊየን አለ፣ ሴክሴ ቪጂንቲሊየን አለ፣ ሴፕቴ ቪጂንቲሊየን አለ፣ ኦክቶ ቪጂንቲሊየን አለ፣ ኖቬ ቪጂንቲሊየን አለ፣ ትሪጂንቲሊየን አለ። ቀጥሎ ከትሪጂንቲሊየን ቀጥሎ አን ትሪጂንቲሊየን፣ ዶ ትሪጂንቲሊየን እና ጉጎል። በነገራችን ላይ 100 ለ3 አይካፈልም። ስለዚህ 990 ያለው ቁጥር እንሄዳለን። 990 ያለው ቁጥር ማን ነው? ዶትሪጂቲሊየን 10 ዶትሪጂቲሊየን ማለት ስንት ነው? ጉጎል ነው። ቀጥሎ ሌሎቹን እንዘላቸውንና ወደ ጉጎል ቤተሰቦች ወይም ጉጎል ፋሚሊ እንሄዳለን። ጉጎል፣ ጉጎል ፕሌክስ ወይም ቀጥሎ ጉጎል ዱፕሌክስ ወይም ጉጎል ፕሌክሲያን፣ ቀጥሎ ጉጎል ፕሌክሲያንስ እንሄዳለን። በነገራችን ላይ ይሄ የእነሱ ሚስጥር አለው። ልክ እንደነ አን፣ ዱዎ፣ ሴክሴ ምናምን እንዳለው የእነሱ ሚስጥር አለው። እንዴት? ጉጎል 100 ካለ በኋላ ቀጥሎ ያሉት 200 300 ስም ቅብጥር ሲያደለም እንዴት ነው? ምንድን ነው የምናደርገው? ጉጎል አለ፣ ቀጥሎ ጉጎል ፕሌክስ። ከሱ በፊት የዜሮ ብዛት ከሱ በፊት የነበረ ቁጥር ነው። ስለዚህ ጉጎል ፕሌክስ ስንት ዜሮ አለው ማለት ነው? ጉጎል ዜሮ አለው። ቀጥሎ ያለው ደግሞ የቀጥሎ ያለው ቁጥር ከጉጎል ፕሌክስ ቀጥሎ ያለው የቤተሰብ ማንን ይይዛል? ስንት ዜሮ ይኖረዋል? ጉጎል ፕሌክስ ዜሮ ይኖረዋል። እንደዛ ነው አክሲሱ የሚቀጥለው። ቁጥሩ ደግሞ ጉጎል ዱፕሌክስ ወይም ጉጎል ፕሌክሲያን ይባላል። ቀጥሎ ደግሞ ትልቁ የጉጎል ቤተሰብ የሚባለው ጉጎል ፕሌክሲያንዝ ሲሆን ከቅድሙ አክሲስ አይለይም። ጉጎል ዱፕሌክስ ዜሮ ወይም ጉጎል ፕሌክሲያን ዜሮ አለው። ትልቁ ግን የመጨረሻው የማይባለው ቁጥር ኢንፊኒቲቭ ነው። የመጨረሻው የማይባልበት ከሱ ስር ማያልቁ ቁጥሮች አሉ።
ትልቁ የተባለው ደግሞ የፈለግነውን አክል ብንቆጥር የማያልቅ መድረስ አንችልም። ስለዚህ ትልቁ ነው ግን የመጨረሻ አይደለም። አዎ ቁጥር መጨረሻ የለውም ግን ትልቅ አለው። ይሄም አንድ የቁጥር ሚስጥሬ ነው። ስለዚህ በቁጥሮች በዚህ እንቋጫለን። ኢነርጂ ኢ ኢዝ ኢኳል ቱ ኤምሲ ስኩዌር ነው። በደንብ ተንተን ስናረገው ኢ ኢነርጂ ነው፣ ያው ኢኳል ቱ ኢኳል ናት። ኤም ማስ ወይም ማተር ነው። ሲ ዘ ኮንስታንት ስፒድ ኦፍ ላይት ለማለት ነው። ዘ ፓወር ኦፍ ቱ ደግሞ ስኩዌርድ ነው። ስለዚህ ኢነርጂን ለማግኘት አንድ ተጨማሪ ዘዴ ምንድን ነው? ለምሳሌ እጅ አንድ ክብደት ያለው ነገር ነው። ይሄን በብርሃን ፍጥነት ያውም ስኩዌርድ በሆነ ዘ ፓወር ኦፍ ቱ ስናስጉዘው ወይም በዛ ፍጥነት ካስኬድ ነው ምን ይፈጠራል? ኢነርጂ። ስለዚህ በነገራችን ላይ 10 ትሪሊዮን ኪሎ ሜትር ፐር ሰከንድ ነው። 10 ትሪሊዮን ኪሎ ሜትርን በ10 ትሪሊዮን ስናባዛው ደግሞ 100 ሴፕቲሊየን ወይም 100 ከዛ 240 ታስቀምጣላችሁ። ይሄ ነው ስፔር ስኩዊድ በዛ ፍጥነት አንድን ማስ እናስጉዘው። ግን ማስ ከሌለ ምንም ኢነርጂ አይፈጠርም። ማስ የሌለው ነገር ለምሳሌ ኢምፒቲ ስፔስ በፈለገው ያክል ያን ፍጥነት ቢጓዝ ማስ እስከሌለው ድረስ አይጠቅመንም ማለት ነው። እንደውም ከኬሚስትሪ ጋር እናያይዘው። በዚህም አቶሚክ ማስ ታውቃላችሁ ፔሪዮዲክ ቴብል ውስጥ አሁን ወደ አንድ ፈተና ስንገባ የትኞቹ ኤሌመንቶች በብርሃን ፍጥነት ስኩዌርድ ቢጓዙ ብዙ ኢነርጂ ያመነጫሉ? ትንሽ ኢነርጂ የሚያመነጨው ማለት ነው። ቀላሉ አቶሚክ ማስ ያለው ጋዝ ሃይድሮጅን ነው። ስለዚህ በብርሃን ፍጥነት በስኩዌርድ ቢጓዝ ትንሽ ኢነርጂ የሚያመነጨው ማለት ነው፣ ሃይድሮጅን ማለት ነው። ከፍተኛውን የሚያመነጨው ደግሞ ማለት ነው፣ ኡኑኖሲተን ወይም ኦርጋኒዘን ነው። ኡኑኖሲተን 118 ኤሌክትሮን እና 118 ፕሮቶን አለው። ስለዚህም ስንት አለው ማለት ነው? 118 ነው ነምበሩ፣ የመጨረሻው ነው። ኖርም አብዛኛውን ጊዜ መጨረሻው ያለው ራዶን ነው እኛ የምናውቀው። አሁን ግን የተጨመረው አለ። እነዚህ አብዛኛውን ጊዜ ደግሞ ማሳቸው ራሱ አይታወቅም። ከእሱ በፊት ያ እሱ የሚገኘው ኖብል ጋስ ከተባለው ክላስ ሲሆን ሃይድሮጅን ደግሞ ከነንሜት አለው። የሃይድሮጅን 1.0 ነው ማሱ። ኡኑኖሲተምን ግን ወይ 298 ወይ አንኖን ነው የሚመጣላችሁ። አንኖን ለሚለው መልስ ለመስጠት ከፈለጋችሁ ወደ ኋላኛው ትሄዳላችሁ። ማን? ኡኑኖሴፕቲየም። ኡኑኖሴፕቲየም ደግሞ እሱ አንኖን ከተባላችሁ ከሱ በፊት ወዳለው አሁን ሃሎጅን ላይ ነን። አሁን ደግሞ ቤዚክ ሜታል ስንሄድ ሊቨር ሞሪየምን እናገኛለን። ሊቨር ሞሪየም 298 ነው። ስለዚህ 290 ቢበዛ ቀጣዩ ያለው ኡኑኖሴፕቲየም 300 ያልፋል። ከዛ ደግሞ ኡኑኖሲተም ደግሞ ያን ያክል ይሆናል። ስለዚህ ይሄን ስል ደግሞ ብዙ ሃይድሮጅን በጣም ብዙ ሃይድሮጅንንና ትንሽዬን ኡኑኖሲተም ደግሞ እኩል ኢነርጂ ያመነጫል ማለት አይደለም። ስለዚህ ማስ ወይም አንደኛ ማስ ሊኖረው ይገባል፣ ሁለተኛ ማተር ሊኖረው ያስገባል። ዳርክ ኢነርጂ ግን ከዚህ የሚለየው እንደነሱ አይነት ኢነርጂ አይደለም። ብዙ ጊዜ ራሱ እኛ ራሱ ብዙ ተንቀሳቃሽ አይነት ኢነርጂ አይደለም። ያ ደግሞ በጣም ስፒድ ያስፈልጋል ለኖርማሉ ኢነርጂ። ለዳርክ ኢነርጂ ግን በደንብ ራሱ ያልታወቀ ሳይንቲስቶች በደንብ ያላገኙት ኢነርጂ ነው፣ የጨለመ ነው። 75% ከሰባ እስከ 75 ይወስዳል። አምስት ማን ነው? ሌሎች ነገሮች ስናይ በደንብ ተንተን ስናደርገው አራት ጋዞች ናቸው፣ የተበተኑ ጋዞች፣ ኮከብም ያልሰሩ ኢንተርስቴላር ወይም ኢንስቴላር የሚባሉት ጋዞች ማለት ነው። እነሱ ደግሞ ከእንደገና ፐርሰንቴጅ ውስጥ ስንገባ 74% ሃይድሮጅን፣ 24% ሄሊየም፣ 2% ሌላው ፔሪዮዲክ ቴብል ሙሉ ከሃይድሮጅን ከነምበር 1 እና ከነምበር 2 ውጪ ከ3 እስከ 118 እስካሉት እንዳለ ይይዛል ማለት ነው። ቀጥሎ ደግሞ የምናየው ምንድን ነው? ቀሪዎቹ ፐርሰንቶች ኒውትሪኖ የሚባሉት ማስ እስከማይኖራቸው ድረስ የሚባሉ በጣም ላይት የሆኑ ፓርቲክሎችን እና አንዳንድ ደግሞ ሄቪ ኤሌመንትስን። ሄቪ ስል ደግሞ ማለቴ ሄቪ ኤሌመንቶች ማለት በጣም ናቸው፣ ትንሽ ነው የሚወስዱት። ሄቪ ኤሌመንት ስንል ከሃይድሮጅን እና ከሂለም የሚከብዱት ኤሌመንቶች እንዳለ ምን ይባላሉ?
ሄቪለመንትስ ሄቪለመንትስ ማለት ከሊሲየም እስከ ኡኑኖሲተም ነው። ግን በጣም በጣም ሄቪ የሚባሉ ደግሞ ቦተም ኦፍ ዘ ፔሪዲክ ቴብል ነው የሚገኙ ታች አካባቢ እነ ኡኑኖሲተም ምናምን እነ አብሶ ደግሞ ከላሰንታይደን እና አሲንታይድ ሲረስ በኋላ ያሉት እንዳለ ምኖች ናቸው፣ ከባባዶች ናቸው። ከፍተኛ ማስ ይኖራቸዋል ማለት ነው። ማተር ወደ ማተር ደግሞ ስንሄድ በዛውም በዚህ አጋጣሚ ዳርክ ማተር ምን አይነት ማተር ነው ካላችሁ የተለያዩ ፎርሶችን ይይዛል። አንዳንዴ ኔጌቲቭ ማስ ይኖረዋል፣ ሌላ ጊዜ ደግሞ ኖርማል ወይም ፖዘቲቭ ማስ ይኖረዋል። ምንድን ነው ኔጌቲቭ እና ፖዘቲቭ ማስ ካላችሁ ደግሞ ፖዘቲቭ ማስ ማለት ይሄ ለምሳሌ ፖዘቲቭ ማስ ነው ያለው፣ እነዚህ አበቦች ፖዘቲቭ ማስ ነው ያላቸው። ስለዚህ ለምሳሌ ምድርም ፖዘቲቭ ማስ ነው ያላት። ፖዘቲቭ ማስ ያለው ስፔስ ታይም ስፔስ እንደዚህ ነው፣ ታይም እንደዚህ ነው፣ የሆነ ኔት ነገር ነው የሚመስለው። ስለዚህ ግራቪቲ ያለ ማለት ያ ኔት ወደ ታች ይሳባል ማለት ነው። ግን ያ ግራቪቲ የሚኖረው ማለት ነው ፖዘቲቭ ማስ ያለው ኦብጀክት ነው የሚወጣው። ግን ፖዘቲቭ ኔጌቲቭ ማስ ስንል ስፔስ ታይም ወደዚህ በመሳብ ፋንታ ወደዛ ይሄዳል። ይሄ ምንድን ነው? በግራቪቲ ፋንታ ኔጌቲቭ ማስ ደግሞ መግፋት ማለት ነው። ሌላው የኔጌቲቭ ማስ ሚስትሪ ይሄን ብገፋው ወደዛ ነው የሚሄደው። ኔጌቲቭ ማስ ሲሆን ደግሞ ይሄን ስገፋው ወደ እኔ ይመጣል። ደግሞ ሌላው ደግሞ ይሄን ስስበው ወደ እኔ ይመጣል። ለምሳሌ አይደለ ይሄ የኛው አበባ ግን ኔጌቲቭ ማስ ካለው ስስበው በተቃራኒ ይሄዳል። እንደነዚህ አይነት ኮምፕሌክስ የሆኑ ማሶችን ማስ ፎርሙላ ነው ያለው ነው ማለት ነው። አንቲማተር እና ደግሞ ማተር ደግሞ አለ። ወደ እነሱ ደግሞ ዩኒቨርሳችን እኩል ከሁለቱ ነው የተሰራው ነው የሚባለው። ማለቴ ከዳርክ ኢነርጂ እና ዳርክ ማተርን ስናስወጣ ሌላውን 5% እኩል እኩል ነው የሚካፈሉት። አንቲማተር እና ዳርክ ማተር ተመሳሳይ ነው ከማተር ጋር፣ ምንድን ነው ትንሽ ግን ይለያል። ለምሳሌ ኤሌክትሮን አተሙን ነው ኦርቢት የሚያደርገው፣ እሱ ኔጌቲቭ ቻርጅ አለው። እዛ ላይ ግን ፖዚትሮን ነው ኦርቢት የሚያደርገው። ፖዚ ደግሞ ምንድን ነው? ፖዘቲቭ ነው። ሃይድሮ ለምሳሌ አንዱን ጋዝ እንምረጥ፣ ኦክሲጅንን ብንመርጥ ኦክሲጅን አንቲ ኦክሲጅን አንቲ ሞሌኪውል እዛ ሞሌኪውል አንቲ ሞሌኪውል አተም አንቲ አተም ኒውክለስ አንቲ ኒውክለስ ኤሌክትሮን አንቲ ኤሌክትሮን ወይም ፖዚትሮን ፕሮቶን አንቲ ፕሮቶን ወይም ያው አንቲ ፕሮቶን ከሌላው አንቲ ኳርክ እያለ ነው የሚሄደው። እንዳለ ይቃረናሉ ማለት እንችላለን። ኤግዞቲክ ማተር ደግሞ ሁለቱ ሲጋጩ ናቸው። ኔጌቲቭ ልክ እንደ ዳርክ ማተር ኔጌቲቭ ማስም ፖዘቲቭ ማስም ሊኖረው ይችላል። አብዛኛው ግን የሚታወቀው በኔጌቲቭ ማሱ ነው። ስለዚህ የተለያዩ ናቸው ማለት ነው። ሌላው ነገር ደግሞ አንዳንዴ ደግሞ በዛ ፋንታ ደግሞ ሌላ ኬዝ ይመጣል። ለምሳሌ ዘ ፖዚትሮኒየም ሲስተም የሚባል አለ። ፖዚትሮን እና ኤሌክትሮን ነው። ፖዚትሮን አንዷ እዚህ ጋር ትመጣለች፣ ከዛ የማሱን ሴንተር ኦርቢት ያደርጋሉ። እነሱ ሲጋጩ በሎ ኢነርጂ ኬዝ ሁለት የጋማ ጨረር ፎቶን ይለቃሉ። ሌላው ደግሞ ግን በሃይ ኢነርጂ ሜዘን ከባባድ ፓርቲክሎችን ይሰራሉ። ፎቶን ደግሞ ስንሄድ ፎቶን ማለት ብርሃን ነው። የብርሃን አንድ ፓርቲክል ነው፣ ፈጣኑ ፓርቲክል ነው እስካሁን ድረስ ከተገኙ ድረስ። ግን ኢንፊኒት ስፒድ የለውም። ምሳሌ ኢንፊኒት ስፒድ እንደሌለው ብላክ ሆል ላይትን ይስባል። ላይት ኢንፊኒቲ ስፒድ ቢኖረው ግራቪቲ ስሎ ሊያደርገው አይችልም። ግን ፊኒት ስፒድ ነው ያለው። ደግሞ ወደ ኋላ ነው የሚቆጥረው። ማን ወደ ኋላ የሚቆጥረው ማን ነው? ወደ ብላክ ሆል። ስለዚህ 2010 ዓመተ ምህረት 2009 2008 2007 2006 እያለ ወደ 1500 ዓመተ ምህረት 1 ዓመተ ምህረት ድረስ ይሄዳል። ስለዚህ ወደ ታች ነው እድሜ የሚቆጥረው። ሌላው ደግሞ አንዳንድ ደግሞ ሚስጥሪዎች አልኮል እዚህ ብዙም አይባልም አይደል? 10,000 ላይ ቲርሳ ወይ አንድ ጋላክሲ ሴንተር ላይ የአልኮሉ ብዛት ማለት ነው። አንድ ሰው በቀን 100,000 ባዶ አልኮል ያንስን ለምሳሌ አንድ ጠርሙስ ውሃ 50 ገባ መጠጣት አለበት። ለስንት? ለአንድ ቢሊዮን ዓመት በአንድ ቀን 100,000 ጠርሙስ ለስንት? ለአንድ ቢሊዮን ዓመት። ይህ ሁሉ ለመጨረስ ያን ጋላክሲ ውስጥ ያለውን አልኮል ማለት ነው። ስለዚህ እኚህ ምድር ብቻ አይደለችም አልኮልን የምትሰራው። ራስፕቤሪ የሚባል አለ። ልክ እንደነ ስትሮቤሪ ደግሞ ራስፕቤሪ የሚባል አለ። መጀመሪያ አንድ ሳጂታሪየስ 52 የሚባል አለ። ሳጂታሪየስ ውስጥ ነው የሚገኘው ኮንስታሌሽኑ። 50 ኬሚካል ኮምፓውንዶች አሉት። አንዱ ሽታው የራስፕቤሪ ነው፣ ጣዕሙ ግን የምንድን ነው? የራም ነው። ግን ምንድነው ይሄ ግን ምንድነው? ጋዝ ነው። የጋዝ ኬሚካል ኮምፓውንድ ነው። ሌላው ነገር ደግሞ
እዚህ ውሃ ደግሞ ብዙ ያለን ይመስለናል። እነ ጂጂ 12-14 ቲቪ ደግሞ 100% ሙሉ ፐርሰንቱ እንዳለ ውሃ በውሃ የተከበቡ ናቸው። ውስጣቸው ደግሞ በረዶ ያሉ አንዳንድ አሉ። ከእነሱ ሴት ደግሞ በጣም ከፍተኛ የሆነ የሊትር መጠን ውሃ ያላቸው የተለያዩ ምኖች የተለያዩ ጋላክሲዎች ውስጥ ይገኛሉ። የዩኒቨርሳችን ትልቁ ኤሌክትሪካል ካረንት በብላክ ሆል ውስጥ የሚገኝ ነው። ብላክ ሆሉ በጣም ኃይለኛ ማግኔቲክ ፊልድ አለው። ውስጡ ደግሞ ያሉ ዳይናሞ ፕሮሰሶች ምን ይሰራሉ? ኤሌክትሪክ ካረንት። ያ ደግሞ ከፍተኛ ስለሆነ ይቺ አንዷ ጥዝታ ትበቃናለች። በቃ ለስንት ሺህ ዓመት ለቢሊየን ትሪሊየን እያለ ለስንት ዓመት ሙሉ ይበቃናል። ሌላው ኢነርጂ መገኛ ደግሞ ኤሪጎ ስፊር ነው። በነገራችን ላይ ቅድም ማይቶኮንድሪዮን የሴል ፓወር ሃውስ ነው ብለን ነበር። የስቴላር ብላክ ሆል ፓወር ሃውስ ማን ነው ማለት ነው? ኤሪጎ ስፊር ምን አይነት ነው? ለስቴላር ብላክ ሆሎች ወይም ሮቴቲንግ ብላክ ሆሎች ነው የሚገኘው። እሱ ኢነርጂ ለምሳሌ በእጅ መስለው እንደዚህ ይዞራል። አንዱን እጅ ብቻ በእጅ መስለን ነው እጅ አይደለም፣ አንዱን እጅ አስገብተን ከተጠቀምንበት ለቢሊየን ትሪሊየን ኳድሪሊየን እንማናቃቸው ቁጥሮች ዓመት ያክል የሚበቃ ኢነርጂ ሴቭ የሚያደርግልን ነው ማለት ነው እነዛ እጆች። ስለዚህ ብዙ ሚስትሪ ያለ ምድር ውስጥ በቂ ነገር ያለ አይመስለን፣ ከዛ ውጪ ስንትና ስንት የሚገኝ ነገር አለ። ስለዚህ የስፔሱንም በዚህ እንቋጫለን። ሮቤል ብሆን ደስ ይለኛል። እንደ ሮቤል ስለ ፕላኔቶች አሁን ከእሱ ጋርም ስለሞል እንደዚህ አይነት ነገር ትንሽ እየተማርኩ ብላኮል መሬ ብንደርስበት ወይም ቢደርስብን መሬትን ሊውጥ እንደሚችል እና ደግሞ የሚልኪ ሲስተር ጋላክሲ አንድሮሜዳ እንደሆነች ምናምን ነግሮኛል። ተማሪ መሰለ ማለት ይሄ ነገሮችን አውቃለሁ ብሎ አስተማሪ ለማስጨነቅ የሚሞክር ልጅ አይደለም። ያልገባው ነገር ካለ በትክክል ይጠይቃል። በተጨማሪ ምንድነው አብዛኛውን ጊዜ የሚልህ አስረድተ ከጨረስክ በኋላ እጁን አውጥቶ ተጨማሪ ሀሳብ አለኝ ነው የሚልህ። ማለት አስተማሪው ባስተማረበት ሀሳብ ላይ ተጨማሪ መስጠት ነው እንጂ የሚፈልገው የሚያስጨንቅ ተማሪ አይደለም። በትምህርቱ ጥሩ ደረጃ እንዲደርስ ያው የመምከር ነገር አለ። ግብዓትን ከማሟላት አልፎ ምክር መስጠት፣ በትምህርቱ እንዲበረት የማድረግ ኢንከሬጅ የማድረግ ነገሮች አሉ። ከዛ ባሻገር ግን ስለነገርከው ብቻ አይደለም ልጁም ራሱ የሚቀበል ስለሆነ ነው። እያንዳንዱ ነገር የሚጠይቅህ ላይ ሪስፖንድ ማድረግ አንዳንድ ያንተን ቻለንጅ የሚያደርጉ ነገሮች በሱ እድሜ እኛ በሱ እድሜ የሆነን የማናደርጋቸውን ነገሮች ሁሉ ይጠይቀሃል። ኢትዮጵያ ምን ትመኝላታለህ ብለነዋል። ኢትዮጵያንና ዓለምን አያይዞ የሚነግረን አለ። ለኢትዮጵያ ወደፊት የምመኘው እንደ ድሮው እየመረሽን ወደ ትልቅ ቦታ እንድደርስ ወይም እየሮጥን ነው የምፈልገው። ድሮ ዘመን ሲጨምር እኛም እየጨመረን እውቀታችን እየጨመረ አድማሳችን እየሰፋ ነበር የምንሄደው። አሁን ደግሞ በተቃራኒ ዘመኑ ይሄዳል፣ እኛ ደግሞ የራሳችንን ሰው ከረሳን አልፎ እኛም ራሳችንን እየረሳን ነው። ኢትዮጵያ ከመረሳቱ አልፎ ራሷን እየረሳች ነው። ይሄ ማለት ስለዚህ መሰረት የላትም፣ መሰረት የለሽ ባዶ ኢምፒቲ ስፔስ ነው። ኢምፒቲ ስፔስ ላይ ደግሞ ምንም ጥቅም የለውም። እዛ ላይ ዝም ብሎ እንደ ቡቴስ ቮይድ መሆን ነው። ትልቁ የዩኒቨርሳችን ኢምፒቲ ስፔስ ማለት ነው። ልክ እንደ ቡቴስ ቮይድ ቁጭ ብሎ ያለ ምንም መሰረት ዝም ብሎ መልክ የለሽ መሆን በቃ ያቺ ሀገሪቷ ቅርጾ አለ ባዶ ሜዳ እንዲሆን ነው። ይሄን አይደለም እኔ የምፈልገው መርሸን እንደ ድሮ ለመሆን ያቺን ጋር አሁን እያለን ያለ ነው። ከዚህ ወደዚህ ሄድን ነው እያሽቆለቆልን። እኔ ግን የምፈልገው እንደዚህ ያለን አይደለ ተመልሰን ተነስተን ወደ ላይ መሄድ ነው። ከዛ ደግሞ መቀጠል ነው ጉዞ እንጂ እንደዚህ እያለን አንዴ ከፍ አንዴ ዝቅ ምናምን አይደለም። አንዴ መጽናት ነው፣ ከመጣላት ይልቅ አንድነት ኃይል ነው። መለየት ደግሞ ምንድን ነው? ውድቀት ነው። ለምሳሌ አሜሪካ ዝንጀሮ ላኩኝ እያለች ትጨፍራለች። ሩሲያ ደግሞ ኦርቢት አስደርግ የመጣው እያለች ትጨፍራለች። ዝንጀሮን ኦርቢት አስደርገው ቢመጡስ ምን ይመጣ ነበር? ትልቅ ጭፈራ ነበር የሚሆነው። እነሱ ግን አይ እምቢ፣ እኔ ወደዚህ መላክ አለብኝ። ከዛ ደግሞ በተራ ደግሞ ቻይና መጣችና የጨረቃ ጥቁሩ ክፍል ላይ መንኮራኮሬን አስቀመጥኩኝ ወይ? ሶስቱ ደግሞ አንድ ላይ ስናደርጋቸው ምን ይመጣል? ዝንጀሮን ኦርቢት እያስደረግን ጨረቃው ጨለማ ቦታ ላይ እያስቀመጠን እየመለስን እንደዚህ እያልን ብንሰራስ የትና የት እንደርስ ነበር? ስለዚህ ውድቅ መውደቅ የሚፈልግ ሰው የለም፣ ግን እየወደቀን ነው። ስለዚህ ምን አይነት
አባባል ነው። መጀመሪያ መውደቅ አንፈልግም እንላለን፣ ግን በራሳችን ፍላጎት እኮ ነው እየወደቀን ያለ ነው። ምን አይነት አባባል ነው? እኛ ምንድነው ሀገሯ የንጹህ ወርቅ ስጦታ ሀገር ነው የምትባለው። ሁሉም ሰው እኩል አይምሮ የአስተሳሰብ አለው። አስተሳሰብ ልዩነት ሊኖረን ይችላል፣ ከዛ ጋር መጣመር ነው ያለብን። ልዩነታችን ውበታችን ነው እንጂ ልዩነታችን አያጠፋንም። እኛ ያለብን ያ ልዩነታችን ለመስራት ነው። እኔ በግሌ አይደለም ሁላችንም አንድ ላይ እንድንሰራ ነው። አንድ ሰው አንድ ሀገርን ዝም በራሱ መስራት አይችልም፣ ተባብሮ ነው እንጂ። እንደዛ ከሆነማ አዳም እንደተፈጠረ ዘር በዘር ከተከፈለ ኖሮ ምድሪቱም ይሄኔ እንደዚህ ተቆርጣ ነበር ማለት ይቻላል። ይሄ እዚህ ጋር ይሄ እዚህ ጋር እዚህ ጋር ማለት የለብን። በዛ ዘመን አንድ ነበረች፣ አሁንም አንድ መሆን ነው የምችለው። አንድ ሆነን ብዙ ብዙ ሆነን አንድ መሆን ያለብን ህዝቦች እንጂ እንደዚህ አስር መጣላት፣ መገፋፋት፣ መፈናቀል። አሁን ዜና ላይ ራሱ ኢቲቪ ሂዱ፣ የጌዲዮ ህዝቦች ምናምን ተፈናቀሉ ምናምን ነው የምታደምጡት። ይሄን አይደለም እኛ የምንፈልገው። የጌዲዮ ህዝቦች ከጎጂ ዞን ህዝቦች እና ከኢትዮጵያ ጋር አንድ ላይ ሆነው ከፍተኛ ስራ ሰሩ። ከሁለቱ ዜና የትኛው ነው የሚጥሩ? ስለዚህ በአጭሩ ሀገራችንን እንደ ስሟ ማድረግ ነው መስራት ያለብን።